بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته. يتكبراتشو ودوتشي دمنا الله تشولين بالله تشوبت سلامات شون يبزلين اندي تكرمات شولين تمرتن اندي تاقينيات شوت الطيبون للطيبات كفل سوست إن شاء الله يجيك ربي اللون إن شاء الله اندي تناتشو مرت أميستوش لمون تراتي يادر رقاتشونو إن شاء الله تسفادر قالون يندم تفزمو زاري إن شاء الله صفات الزوج الصالح يميل تمرت يجيك ربي اللون مرت أبال اللي تيالنو بتنانتنو بروغرامات جننجدي إن شاء الله በትናንትናው ፕሮግራማችን በስፋት ምርጥ ሴት ማነች በሰፊው አይተናል። በዚያ ሚዛን ላይ እንግዲህ ራሳችሁን እያያችሁ እየፈተሻችሁ እንደሆነ ተስፋ አድርጋለሁኝ። በተቻለ መጠን አብሽሩ፣ ውስጣችሁ ያሉ ግድፎችን አውጣቸው። ምንም ችግር የለባችሁም እኮ አብሽሩ፣ ራሳችሁን ምርጥ ለማድረግ ሞክሩ። ትዳሩን በራሱ ጊዜ ይመጣል ይስተካከላል ማለት ነው ኢንሻአላህ። አላህ ሱብሃነሁ ወተዓላ በሱ መንገድ የገቡትን ሰዎች እንደሚረዳ ቃል ገብቷል። እንዲሁም በቁርአኑ ለይቶልናል መጥፎ ለመጥፎ ነው የሚገባው አለ። ምርጦች ግን የምርጦች ሊሆኑ ይገባል። በቃ አንቺ ምርጥ ነሽ። አላህን ፈርተሽ ሶላትሽን ሒጃብሽን ጠብቀሽ ያለ ተኩላው ግን አይተኛልሽም እህቴ፣ ከሩቅ ሆኖ ያጠምድሻል። ምናልባትም ሱሩን ቆርጦ ጽሙን አሳድቆ ሙስሊም መስሎ ሊቀርብሽ ይችላል። ጠንቀቁት መሆን አለባችሁ። የምትመርጡትን ባል በትክክለኛ መስፈርት ደጋግማችሁ ልትፈትሹት ይገባል። በፍቅር ስም አያሌ ህቶች ትልቅ ሲኦል ውስጥ ናቸው። ወላሂ በቤተሰብም በኩል በምርጫ በሚወጣላችሁ ባል ላይ ጠንቀቁት መሆን አለባችሁ። አንዳንድ ጊዜ ሰዎች ወላጆቻቸውን ያታልሉብናል። ምናልባት ወላጆቻችን የሚያመጡትን ሰው ባህሪ ሊያውቁት ይችላሉ። ወላጅና ወላጅ ጓደኛ ይሆናል፣ የልጅ ባህሪ አይታወቅም። ቆንጆዋን ሱመያ ማግኘት ብቻ ስለሆነ አላማው በአባቱ በኩል ያስፈጽማል ማለት ነው። እንዲህ አይነት ትዳሮች ብዙ ጊዜ እንቅፋት ይጥማቸዋል። ጠንቃቆች መሆን አለባቸው። ሁሌም ንቁ መሆን አለብሽ እቴ። አባቶቻችን አልሐምዱሊላህ ለኛ ጥሩ ነገር ነው የሚያስቡት፣ ግን ሁሌም ማስቀመጥ አለብን የኛን ጥያቄ። ወላጆቻችሁን ኸለፉ ይያልኩ አይደለም። በእነሱ በኩል ትዳር ሲመጣ ማሻአላህ ከ70 ከ80 መቶ በላይ ጥሩ ትዳር እንደሚሆን ተስፋ አድርጋለሁ። እኔም ግን ወፊህ ነዘሩን ሊታይ ይገባዋል። መመርመር አለበት ጉዳዩ ሊጤን ይገባዋል። አባቴ እውነት ይህን ልጅ አጥንተዋል እርግጠኛ ነክ ወይስ አባቱ በነገረህ አግባብ ነው ለኔ የመረጥ ክልልት ይይቀባል? አባትና አባት ብቻ ነው ልብ ለልብ የሚተዋወቀው። ያንቺ አባት ግን የልጁን ባህሪ ላያውቅ ይችላል። ሰላትም አይሰግድ ሊሆን ይችላል። ባንቺ በኩል ግን በደንብ ያጠናሽ የተከታተልሽ ሰው ሙሉ መረጃ ሊኖርሽ ይችላል ማለት ነው። ስለዚህ ባልን ስር መርጥ ጭግ በጣም ጠንቃቃ መሆን አለብን። ህይወታችን ነው። በተለይ ለመጀመሪያ ጊዜ የምናገባው ባል ትልቅ ቫልዩ ስላለው ማህበረሰባችን ለድንግልና ትልቅ ቫልዩ ይሰጣል። ሁለት ሴቶች ለትዳር ቢቀርቡና አንዷ አግብታ የፈታች አንዷ ያላገባች ከሆነች አላሁ አክበር ዲን ምናምን አይታይም። ያገባችው አግብታ የፈታችው ዲን እንኳን በዲን ሱብሃንአላህ ከፍተኛ ስብዕና ላይ የደረሰች ብትሆንም የኛ ደሃው ማህበረሰብ በኢማን ደሃ የሆነው እስልምና ክፍተት ያለበት ማህበረሰብ ግን ምንም እስልምና ሱብሃንአላህ እስልምና ነጠብጣብ ወቀት የለላትን ቢክራ ይፈልጋል። አላሁ አክበር። እንዲህ አይነት ማህበረሰብ ውስጥ ይኖር ያለ ሰው ደግሞ የሚመርጠውን ባል ቫልዩ መስጠት አለበት። ጠንቃቃ መሆን አለብሽ። ህይወትሽን አተራምሶ ምስቅልቅሉን አውጥቶ ጥሎሽ ይሄዳል። የሚፈልገው ድንግልናሽን ብቻ ነው።
አላህንም አይፈራ ወንድ። ያ ደግሞ እጁ ስትገቢለት ወጥመዱ ሲያጥምድሽ ድረስ የፈለግሽውን ይሆናል። ሐፊዝ ሊሆን ይችላል፣ ዳዒ ኡስታዝ ሊሆን ይችላል። የሚሰልምም ከሆነ ይሰልማል፣ ቁርአን ሐፍዙ ያንቆረቁርልሻል ጆሮሽ ላይ። ሴት ልጅ አላሁ አክበር፣ አሳቢዎች በጣም ጠንካሮች፣ አውጥታችሁ አውርዳችሁ ውሳኔ መስጠት አለባችሁ። ፈጥናችሁ ቃል ትገቡና በኋላ ላይ እንደገና ዳይላማ ላይ ትወርቃላችሁ። ይህን አድርጌው በነበር ይህን ባልሰራው። ሁሌም ጠንቃቃ መሆን ይገባል ማለት ነው። ልክ ሸዋማ መንገድ ላይ መሄድ በተቅዋ እንደተመሰለው ሁሉ በትዳር ምርጫም ላይ ያንን ግንዛቤ ልንይዝ ይገባል። እያንዳንዷ ጥቃቅን ነገር ልታይ ይገባል። እያንዳንዷ ጥቃቅን ነገር ትርጉም ልትሰጪ ይገባሻል። ይህ ሰው እኮ ቤትሽ የሚመጣው ያንቺን ሁሉ ነገር ተጠቃሚ ነው። ፍቅርሽን፣ ገላሽን፣ ልጆች ከሱ ነው የምትወልጂው። አላሁ አክበር። ዘርሽ ውስጥ ይቀላቀላል እህቴ። ስለዚህ የምትመርጩ ሰው ላይ ሁሌም ጥንቃቄ ልታደርጊ ይገባል ማለት ነው። ነቢዩ አለይሂ ሰላቱ ወሰላም ትልቅ ወሲያ ተናግረዋል፣ አደራ ሴቶችን እያሉ ማለት ነው። አላህ በቁርአኑ ወአሽሩሁነ ቢልማዕሩፍ ፈኢን ከሪህቱሙሁነ ፈዓሳ አን ተክረሁ ሸይአን ወየጅዐል አላሁ ፊሂ ኸይረን ከሲራ። በሱረቱ ኒሳ አንቀጽ 19 ላይ በመልካም ያዟቸው። በአንድ ነገር ብትጠሉባቸው፣ የምትጠሉበትን ነገር በእነሱ ላይ ብታዩ አላህ ስብሓነሁ ወተዓላ ሌላ ኸይር ነገር ሊያመጣላችሁ ይችላል ይላል። ስንት ወንድ ነው አይኗ ላይ ችግር ያላትን? አላሁ አክበር፣ ማን ያገባታል? አፍንጫዋ ላይ ችግር ያላትን ማን ያግባት? አንተ ሙእሚን ሙስሊም ወንድሜ ኢማኗን አይተህ ካላገባሃት ማን ያግባት? አጭሯን ማን ያግባት? ቀጫጫዋን ማን ያግባት? ሱብሓነላህ። የእኛ የወንዶች መስፈርት እኮ አንዱም እስልምናዊ ይዘት የለውም። ሱብሓነላህ። ገንዘብ የሌላትን ባሏ የሞተባትን ማን ያግባት? አግብታ የፈታችውን አግብታ ተፈታ ልጅ ያላትን ማን ዞሮ ያያት? እኛ እኮ ነን ለፊትና የምናጋልጣቸው። ስለዚህ ሁኔታዎችን ልናስተካክል፣ ነገሮችን ሁሌም ልናጤን ግድ ይለናል ማለት ነው። እንግዲህ 1 3 4 መስፈርቶችን ኢንሻአላህ ሹክላችኋለሁ ማለት ነው። ዛሬ ምርጥ ባል እንዴት ያለ ነው? አንዱ ያው ከሴቲቷ ጋር ተመሳሳይ ነው። ዲን ነው። ዲን የሁላችንም መሰረት ነው። ዲን አቂዳው፣ 3 ነገሮችን ማየት አለብሽ ዲኑን ስታይ። የመጀመሪያው አቂዳው ነው። ትክክለኛ የአህለ ሱና ወል ጀማዓ አቂዳ ሊኖረው ይገባል። ቢድዓ የሚያተራምስ ሰው ካገባሽ አላሁ አክበር አኺራሽን አትሻለህ እቴ። ዘርሽም ላይ ችግር ፈጥረሻል ማለት ነው። አቂዳ ወሳኝነት አለው። አቂዳ አላሁ አክበር ይዕለም አወለን አልዓቂደቱ አወለን። ይሄ ነው ሁሌም ልታይ የሚገባው። የነቢዩ አለይሂ ሰላቱ ወሰላም ትክክለኛ ስና ተከታይ ሊሆን ይገባል ማለት ነው። ሁለተኛው ሰላት ነው። ሰላት ለጀማዓ የግድ ነው። እያንዳንዳችን አሁንም ትዳር ላይ ያለን ሰዎች ካለን በሰላት ላይ በአቂዳ ላይ ባሎቻችን ጋር ከስምምነት መድረስ አለብን። ሰላት የማይሰግድ ከሆነ አላሁ አክበር ባልሽ፣ ሰላት የማይሰግድ ባል ከሆነ ባልሽ ያው ከጥቅም ውጭ ሆነሻል። አኼራሽም ዱንያሽም ጠፍቷል። እንዲያውም በብዙ ዑለሞች ስምምነት ኒካሁ ባጢል ነው ነው የሚሉት። አላሁ አክበር። ስንት ሰው አለ ሰላት የማይሰግድ? እንዴት ነው ህይወት እዚያ ቤት ውስጥ? እንዴት ነው ትዳር ያለ ሰላት? እሺ ሰላት ደግሞ እየሰገደ ነው እንበል። ሰላት እየሰገደ ደግሞ ሰላት ለጀማዓ የማይሄድ ከሆነ ይሄም ባል አይደለም። ይሄም ምርጥ ባል ውስጥ አይገባም። እቴ ባልሽን ፈትሺ። ሰላት ለጀማዓ 5 ወቅት ሰላት ሊሰግድ ግድ ነው። በወንድ ላይ ዋጅብ ነው ሰላት ለጀማዓ። ዑዝር በቃ ሸሪዓው ሊቀበለው የሚችል ምክንያት እስከሌለው ድረስ ሰላት ለጀማዓ ዋጅብ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ ለኢብኑ መክቱም ለዓይነ ስውሩ ምንድን ነው ያሉት? ፈቀዱለትና ቤተ ስገድ ያሉትና ነገር ግን አዛን ትሰማለህ አሉት። አዎ እሰማለሁ አለ።
ተጣድ ናቶሎ አሉት። እየዳክም ቢሆን ናቶሎ ነው ያሉት። አይ በዒሻና በመግሪብ በዒሻ በመግሪብ በሱብሒ ጨለማ ለውና እንዳትመጣ ላሉት ነው። አላሁ አክበር። ስንት ሴቶች አለን ወላሂ በሰላት ሰዓት ባሎቻችንን አቅፈን ሰላት ልጀማዓ እንዳይሄዱ እንቅፋት የምንሆን። ወላሂ አላህን መፍራት አለብሽ። እንዲያውም አንቺ ቤት ስለምትሰግጂ አንቺ ነሽ ፈጥነሽ መነሳት ያለብሽ። ተንሳ ሰላት ልጀማዓ ሂድ በዩ። ይሄ ነው መሆን ያለበት። አለበለዚያ ወላሂ ትዳራችን ላይ ትልቅ እንቅፋት በራሳችን ጊዜ እየፈጠርን ነው ማለት ነው። ሌላው ከዲኑ ጋር ተያይዞ ሊመጣ የሚገባው የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ነው ወይ? ለነፍሱ ለስሜቱ ሀዋኡ ነው ወይ የሚከተለው? ሙታባዕና ኢኽላስን ተከትሎ የነቢዩን ዓለይሂ ሰላቱ ወሰላም ሱና መተግበር አለበት። በመሰለኝ ደሳለኝ ነው ዒባዳዎችን የሚሰራው? ፈትሺ። ብዙ ጊዜ እንግዲህ ሰላት ልጀማዓ ሂድ ዋጅብ ነው ብለሽ ስትነግሪው ደግሞ አንቺ ምናቀሽ ነው? ይሄ ነው የብዙ ወንዶች ባህሪ፣ ሴትን የመናቅ ሴት በዲን በሸሪዓዊ እውቀት ዝቅተኛ ናት ብሎ የማሰብ ይሄ ትልቅ በሽታ ነው። ኒፋቅ ነው እኮ ስለበለጥሽው ነው እኮ ምንም አያውቅም። ዝም ብሎ አጉል ጉራ መነፋት። ደሊሉን ያቅርብ። ኒቃብ አውልቂ የሚል ከሆነ ሒጃብ አትልበሽ የሚል ከሆነ መረጃውን ያምጣ፣ ቁርአን ላይ ያምጣ። አስተምሪ፣ ንገሪው። እና አይሻ እኮ ሴቶች ናቸው ከፍተኛውን ሐዲስ ለዚሁማ ያደረሱ ከ2000 በላይ ሐዲሶችን። አይሻ ረዲየላሁ ዐንሃ ከዚህ ኡማ እጅግ አዋቂዋ ተብለው ትልቅ እውቅና ደረጃ ላይ የደረሱት ማለት ነው። ስለዚህ ሴት ልጅ እንዲያውም ከወንድ ልጅ ሳይንሱ የሚለው ከወንድ ልጅ ሴት ልጅ የማያስ ችሎታዋ በጣም ከፍተኛ ነው። የመሐፈዝ የማያስ ችሎታ ጠንካራ ሱመያዎች አሉን አልሐምዱሊላህ ሁላይ ማለት ነው። ስለዚህ ይሄ አጉል ግምት ለሴት ልጅ ዝቅ ያለ ግምት መስጠት ከወንዶች የሚጠበቅ አይደለም፣ ከምርጥ ባሎች የሚጠበቅ አይደለም። ማሻአላህ ሐቢብቲ ብለህ ጉንጯን ሳም አድርገህ ግንባሯን ስመህ መውጣት ነው ያለበት ወደ ኸይር ነገር ስታስታውስ። ይሄ አጉል ደራ አጉል በሽታ እኛኑ ነው ወደ መጥፎ ተግባር ወደ መጥፎ መጨረሻ የሚወስድን ማለት ነው። ስለዚህ ምርጥ ባል በዲኑ ጠንካራ ነው። ሚስቱን በመልካም ያዛል፣ ከመጥፎ ይከለክላል። ምርጥ ባል ሁሌም ሚስቱን ይንከባከባል። ሚስቱ መጥፎ ላይ እንዳትወድቅ ይከላከላል። ሚስቱ ሱሪ ለብሳ ስትሄድ ዝም የሚል ሰው ደዩስ ነው። አደዩሱ ላይ ያድኹሉ ልጀና ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ደዩስ ደንታ ያለለው ለሚስቱ ቫልዩ የማይሰጥ ዋጋ የማይሰጥ እንደዚያ ሁና እንደዚያ ሁና ተፈጥሯዊ መልኳን ቀይራ ስትወጣ የእሷን የማይመለከታትን አለባበስ ለብሳ ስትሄድ ዝም የሚል ደዩስ ነው። ይሄ ግድ የለሽ ነው። ይሄ ደግሞ አላህ ዘንድ ቦታ የለውም ማለት ነው። እንደዚያ ሙተበሪጅ ተገላልጣ ጸጉሯን ለቃ ስትሄድ ዝም የሚል ባል፣ ይሄ ትክክለኛ ባል አይደለም። አላህን ልንፈራ ይገባል ማለት ነው። ሌላው ሁለተኛው ሚስቶችን በስርዓት መያዝ መንከባከብ ያስፈልጋል። ወአሽሩሁነ ቢልማዕሩፍ ብሏል አላህ ሱብሓነሁ ወተዓላ። አለቅጥ ይሄ ጀባር መሆን የለብንም። ስንት ሰው አለ ሚስቱን የሚደባደብ የሚመታ። አላሁ አክበር። አላህን መፍራት አለብህ ወንድሜ። ምርጥ ባል ለመሆን ምርጥ ሰው መሆን አለብህ አንተ በቅድሚያ። ቢያንስ እኮ ይቺ ልጅ ሚስትህ ነች፣ ይቺ ልጅ እህትህ ነች፣ ይቺ ልጅ እናትህ ነች፣ ይቺ ልጅ እህትህ ነች። በሰውነት ብቻ እንኳ ራሱ ትልቅ ክብር ሊሰጣት ይገባል። በእናትነት ያላት ደረጃ እንኳ ሱብሓነላህ በጣም ትልቅ ነው። ትልቅ የጀነት እድልን በርን የምትከፍትልህ ሚስትህ እጅህ ላይ ናትና ተንከባከባት ወንድሜ። ለእሷ ምርጥ ሆንላት። ሚስኪን ነች ወላሂ። አያሌ ሴቶች ልቦቻቸው ስሶች ናቸው፣ አዛኝ ሩህሩህ ናቸው። እኛንን ወደ መጥፎ ስሜት እንዲገቡ ጨካኞች እንዲሆኑ የምናደርጋቸው። ለሚስቶቻችን በጣም ምርጥ መሆን አለብን፣ በጣም ምርጥ መሆን አለብን። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው አክመሉ ልሙእሚኒን ኢማንን አሕሰኑኩም ኹሉቃ ይላሉ። አክመሉ ልሙእሚኒን ሙሉ ሙእሚን ምሉእ የሆኑ ተሟላ ሙእሚኖች ተብለው የሚጠሩት
ምርጥ ባህሪ ያላችሁ ናችሁ አሉ። ወኺያሩኩም ምርጣችሁ አሉ። ኺያሩኩም ሊኒሳኢሂም ረዋሁ ትርሚዚ ወብኑ ማጄ። ምርጣችሁ ብሎ ማለት ደግሞ ለሚስቶቻቸው ምርጥ የሆኑት ናቸው። በፍቅር አሰጣጥ ምርጥ ሁንላት፣ ስትንከባከባት ምርጥ ሁን፣ ስታዝህ ምርጥ ሁንላት። በማንኛውም ነገሮች ስታስከፋ ምናልባት መስሏት ሊሆን ይችላል፣ እለፋት፣ ምርጥ ሁንላት። ቤተሰቦቿን ውደድላት፣ ዘይራቸው፣ ሰርፕራይስ አድርጋት። ስጦታ እሷ ሳታስበው አምጥተህ አስደስታት። ይቺ ሴት እኮ ለአንተ ብዙ ነገርህ ናት። ምግብ ታዘጋጃለች፣ ልብስህን ታጥባለች፣ ሸህዋህን ታበርዳለች፣ ስሜትህን ታረካለች። ብዙ ነገርህ ናት። ምርጥ ሆንላት፣ ቢያንስ ምርጥ ሆንላት። ትንሽ ስጦታ ምርጥ መሆን ነው ለሚስትህ። ሱብሓነላህ፣ ስንቶቻችንን የምናናዳቸው ኢባዳዎቻቸውን እናቀልባቸዋለን፣ እንደምንም አንቆጥራቸውም፣ እንረሳቸዋለን። አላሁ አክበር! ይሄ በጣም ትልቅ ስህተት ነው። እስልምና ይሄን አያበረታታም ወንድሞቼ። ስለዚህ ምርጥነት በዚህ ብቻ አይደለም የሚገለጸው፣ ሲያጠፉም ልናልፋቸው ይገባል። ስለዚህ ብዙ ነገሯን እየተጠቀምክ ነው ወንድሜ። ምርጥ ባልሆንላት፣ ከምትለብሰው አልብሳት፣ ከምትበላው አብላት። ወንድሜ አትጨክንባት፣ ማንም የላትም እዚህ ምድር ላይ። አንተ ከአባቷ ተቀብለህ ወኪሏ ሆነሃልና ሚስትህን ተንከባከባት። የአኺል ከሪም ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላ ወሐቁሁነ ዐለይኩም አን ትሕሲኑ ኢለይህነ ፊ ኪስወትህነ ወጥዓሙሁን። ሐሰን ረዋሁ ትርሚዚ። አደራ ይሏል ነቢዩ ዐለይሂ ሰላቱ ወሰላም፣ አደራ በእናንተ ላይ ያላቸው ሐቅ ባል ያላቸው ግዴታ፣ ልብሶቻቸውን አሳምሩላቸው፣ ምግቦቻቸውንም ልክ እንደዚያው ከምትበሉት አብላ። ከአቅምህ በላይ አልተጠየቅም ወንድሜ። ነገር ግን ለራስህ እንደፈለክ እየለበስክ እየበላህ ውጭ ምግብ ቤት እየበላህ እሷን አታራቁታት፣ አትቅጣት። እቤት በስራ ተወጥራ እየዋለች አንተ ግን እንደፈለክ ብር የምትመነዝር ከሆነ አላሁ አክበር፣ አንተ ከምርጥ ባሎች አትጠቀስም ወንድሜ። ሌላ እንሻአላህ የምርጥ ባል መለያ ባህሪ ቅጣትን በተመለከተ ነው። ቅጣት ላይ አላህ በሱረቱ ኒሳ አንቀጽ 34 ላይ ወላቲ ተኻፉነ ኑሹዘሁነ ፈዒዙሁነ ወህጅሩሁነ ፊል መዳጅዕ ወድሪቡሁን። ሶስት መሰረታዊ የቅጣት ሂደቶችን ነው አላህ ያስቀመጠው። ምናልባት የሰው ልጅ ብዙ ስህተቶች ሊኖር ይችላል። በዚህ ሂደቱ ውስጥ ሊፈጸሙ በሚችሉ ችግሮች የመጀመሪያው ምክር ነው። ምክር ስጣት፣ ምከራት። ታናሽህ ነች፣ እህትህ ነች። ምከራት በደንብ አድርገህ። ያ ካልሆነ ሱብሓነላህ፣ እኛ መምከር የለም ፈጥነን ነው ወደ እርምጃ ወደ ዱላ የምንገባው። ከዚያም አልፎ ወደ ፍች እንሮጣለን። ይሄ መሆን የለበትም። ምክር ይቀድማል። ከዚያ ካልሆነ መኝታ ትለያለህ። ከዚህም ካለፈ ደግሞ ትንሽ ضرب አለች ወድሪቡሁነ ብሏል። ወድሪቡሁነ ማለት ግን ምቷቸው ማለት ቸብ አድርጓቸው ነው። ይሄ ነው። እዚያ ግን ፊት ላይ መምታት አይፈቀድም። ሆድ ላይ አይመታም። በዚያ ላይ እነዚህ ቦታዎች ላይ ተደጋጋሚ ምት መሆን የለበትም። የሚጎዳ፣ የሚሰብር፣ የሚያደማ፣ የሚያቆስል መሆን የለበትም። ያው መቼም ምን አይነት ምት የፍቅር ምት እንደሆነ ሁላችንም እናውቃለን። ስለዚህ እስልምናው ሴቶችን እንድንቀጣ ያዘናል። ግን ቅጣቱ ሙተበሪህ መሆን የለበትም። ይሄ ድንበር ያለፈ አላሁ አክበር ያ ሐራም ነው ማለት ነው። ጥንቃቄ ማድረግ ይገባናል ማለት ነው ኢንሻአላህ። ሌላው ኢንሻአላህ ከዚሁ ጋር ተያይዞ የሚነሳው ከሴቶች ባህሪ ጋር ሁሌም ወንድ ልጅ ጥሩ ባል ሊገነዘቡ የሚገባው ነገር ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም አደራ ብለዋል። ፈኢነል መርአተ ኹሊቀት ሚን ዲልዒን አሉ፣ ከጢናቻን የተፈጠረችው አሉ፣ ከግራ ጎን። ወኢነ አዕወጀ ሸይኢን ፊ ዲልዒ አዕላሁ፣ ጠማማው ደግሞ ከዚህ ጢናቻ ከምንለው የሰውነት ክፍል ውስጥ ጠማማው ከላይ ያለው ነው አሉ። እና ሴት ልጅ ከዛ ነው የተፈጠረችው አሉ። ፈኢን ዘሀብተ ቱቂሙሁ ከሰርተሁ፣ ያንን ነገር አስተካክላለሁ ካልክ ትሰብረዋለህ። ወኢን ተረክተሁ ለም የዘል አዕወጀ ፈስተውሱ ቢኒሳ አደራ፣ እንደዚያው ከተውከው ግን በዚያው
ይቀጥላል በዚያው ባህሪው ላይ። ይሄ ቅኔ ነው። ሴት ልጅ የራሷ የሆነ ተፈጥሯዊ የሆነ ድርቅ የምትልበት ባህሪ አለች። እዚያ ነገር ላይ ስትደርስ አንዳንድ ጊዜ ያጋጥማል። እህቶችም ይህን ልትረዱ ይገባል። ሁሌም ስሙዝ መሆን አለባችሁ። እንዲህ አይነት የሚያጨቃጭቁ ተግባር አጋጥሞ ሴት ልጅ ድርቅ የምትል ከሆነ እንዳለ ተዋት። በኋላ ላይ ተባባና ራሷ ታስተካክላለች። የሐዲሱ መልእክት ይህ ነው። አለበለዚያ በዚያ ጉዳይ ላይ አሳምኛት የኔን ሀሳብ ተቀብላ የምትሄድ ከሆነ የኔን ሀሳብ ተቀብላ መሄድ አለባት የምትል ከሆነ ሚስትህ ጋር ትፋታለህ፣ እሷም ድርቅ ትላለች፣ ኒካህን ታወርዳለህ። ይሄ ነው ትሰብረዋለህ ይለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሴት የራሷ የሆነ ተፈጥሮ አላት። ያንን ተቀብለን የምንሄድበት አጋጣሚ ስላለ ተቀብለን ልንሄድ ግድ ይለናል ማለት ነው። ሌላ እንሻላህ የምርጥ ባል መለያ ባህሪ አሁንም አዩዕጥየ ዘውጁ ዘውጀተሁ ሐቀሃ ፊልፊራሽ አልጋ ላይ አስፈላጊውን ትክክለኛውን ፍቅር ሊሰጥ ግድ ይለዋል። ይሄ ትልቁ ሐቅ ነው። የምርጥ ባል መለያ ነው። እሷ እንስሳት አይደለችም። ያንተ ስሜት ብቻ ማብረጃ አይደለችም። ጀስት የእሷም ስሜት ከግምት ውስጥ መግባት አለበት። የሰው ልጅ ነች፣ እርካታ ትፈልጋለች። ምናልባት ሀያ ይዟት ላትነግርህ ትችላለች። ያንን ተረድተህ ክላይማክስ ላይ እኩል የስሜት እርካታ ሊኖር ይገባል። ምክንያቱም ወለሁነ ምስሉ ለዚ ዓለይህነ ቢልማዕሩፍ ከእሷ ማዕሩፍ ከእሷ መልካም ነገር እንደምትጠብቅ ሁሉ ከአንተም ይጠበቃል። የግድ ነው እያንዳንዱ ነገር ለእሷ የሚፈለግብህን ነገር ልትጠብቅ ይገባል። ኢንሻላህ አዳቡል ጅማዕ የሚል ራሱን የቻለ ፕሮግራም ይኖረናል። ፍቅር በኢስላም ምን ይመስላል? በጥቅሉ ያን ኢንሻላህ በሌላ ፕሮግራም መጣበታለሁ ማለት ነው። ይሄ ትልቁ ነገር ነው። ትዳር ላይ ሁሌም ትኩረት ልንሰጥ የሚገባ ትልቅ ነጥብ ነው። ይህ የአልጋ ላይ ፍቅር፣ የአልጋ ላይ ጨዋታ። ሐቅህ ናት፣ ሚስትህ ናት፣ ሌላ ሰው የላትም። በአንተ ኢስማ፣ በአንተ ጥበቃ ስር ናት። ስለዚህ አስፈላጊውን ፍቅር መግባት። ህልውና ይኖራታል፣ አይኗ ይሰበራል፣ ሁሌም በአንተ ትረጋጋለች። ተገቢውን ፍቅር ከሰጠሃት ይሄ ትልቁ የቤት ስራ ነው ወንድም ኢንሻአላህ። ስለዚህ ትልቁ የትዳራችን የፍቅራችን ምሰሶ በስሜት መጣጣም ነው። አያሌ ትዳሮች አላሁ አክበር ውበት አጥተዋል፣ በዚህ ያለማጣጣም ምክንያት ማለት ነው። ብዙ ሴቶች አይናገሩም፣ በትዳራቸው ደስታ የለም። ዋናና ቁልፍ ችግሩ ግን ይህ አልጋ ላይ ችግር ነው። ይህ ይታወቃል። ግን እንዴት ብለው ያወጡት? ሽማግሌ ጋር ይቀርባሉ። ችግርሽ ምንድን ነው? የሚናገር የለም። ይህን ስራ ግን ሁሌም እንደተሸበብን፣ ሁሌም እንደተቃጠልን እስከ መጨረሻ እንዘልቅበታለን ማለት ነው። ይሄ መሆን የለበትም፣ ሊስተካከል ይገባል። ይሄ እንግዲህ ባሎች ዋና ስራ ነው፣ ልናስተካከል ይገባል ማለት ነው። ለዚህም ነው እኮ ሐዳቃ የምናረጋቸው። ሐዳቃ ብለናል እንግዲህ ከመጥፎ ሴቶች ውስጥ አንዷ አልሐዳቀቱ አለቲ ተሽተሂ ኩሉ ማ ተቀው አይኗ፣ አይኗ የሚያርፍበትን ሁሉ የምትናፍቅ ብለናል። ይህን እንዲሆኑ የምናደርጋቸው እኛንን በአንተ እንድትረካ በአንተ ላይ ብቻ አይኗ እንዲያርፍ ማድረግ ያለብህ አንተ ነህ። ስለዚህ ትልቁ የቤት ስራችን ነው ማለት ነው። እኛ ወንዶች ሌላው ሚስቱን በሐራም ማዘዝ የለበትም። ይሄ ግድ ነው። ይሄ ትልቁ የወንድ ኳሊቲ ነው። ስሜትህን መቆጣጠር አለብህ። ሚስትህን መቆጣጠር አለብህ። ልጆችህን በስነ ስርዓቱ ማሳደግ አለብህ። ሚስትህ ከመጥፎ ነገር ስትመልስ ወደ ኸይር ነገር ስትመራ ደራ ሊይዝህ አይገባም። መርሐባ መሆን አለብህ። አየኩነ ሙስተቂመን ሙጢዐን ሊላህ ወአላ የጅዐለ ጣዓተን ሊመኽሉቅን ፊ መዕሲየት ልኻሊቅ። እንዲሁም ሚስትህም ወደ አልተፈለገ ነገር ስትነዳህ ስትሾፍርህ መርሐባ ማለት የለብህም። ሐቁን ሁሌም ሐቅ ነው እያልክ እያስቀመጥክ መሄድ ይገባል ማለት ነው። ባለቤትህ ላይ ስህተት ስታይ አንተ ነህ ቤቱን እየመራህ ያለው። አሪጃሉ ቀዋሙን፣ የቤት ኃላፊ ነህ አንተ። ደዩስ መሆን የለብህም። ዝም ብለህ እንቅልፍ መሆን የለብህም። የቤትነት
የኃላፊነት ሚናህን ልትወጣ ይገባል ወንድሜ። ብለን ተኝተን በተለይ ቤቱ ገንዘቡ የእሷ ከሆነ አላሁ አክበር፣ ወገብህ ላይ ራስህ ላይ አውጥተህ በኋላ ላይ ልመልስ አይሆንም። ሴት የራሱ ሐቅ አለው፣ ወንድ የራሱ ሐቅ አለው። ሁኔታችን ልናስተካክል ይገባል ማለት ነው። ይህ ግድ ነው። በአጠቃላይ እንግዲህ ምርጥ ባል ብዙ መስፈርቶች አሉት። ዋና ዋናዎቹን የጠቀስኩላችሁ፣ ሚስቱን ከርብ የሚያፈቅራት ሊሆን ይገባል። በዱንያና በዲን ጉዳይ ላይ አጋዧ የሆነ ከመጥፎ የሚከለክል በኸይር የሚያዛት የማያስቸግራት ምንም አይነት ሱስ የሌለበት፣ ሱስ ላይ ትልቅ ጥንቃቄ። ቀን ላይ ጫቱን ሲያደቅ ይውላል፣ ሰላት የለም፣ ማታ አንቺ ሁሉን ነገር አዘጋጅተሽ ትጠብቂያለሽ። ይሄ ትልቅ ስህተት ነው። ባህልሽ የት ነው የሚውለው? ምንድን ነው የሚሰራው? ምንድን ነው የሚያበላኝ? ሐራም ሐላል፣ ይህን መፈተሽ አለበት። እንደው ዝም ብሎ ሲመጣ መርሐባ፣ ሲሄድ በደህና ተመለስ፣ ይሄ ትልቅ ስህተት አለው። ምን እየሰራህ ነው? ጠንካራ ሴት፣ ምርጥ ሴት፣ ይሄ ትልቁ ተግባሯ ነው። በሐላል መኖር አለብሽ። ሐላል መመገብ፣ ሐላል መልበስ ግድ ይልሻል እህቴ። ስለዚህ ከመጥፎ ሱስ ባልሽን መጠበቅ አለብሽ። ሰላት የማይሰግድ ጫት የሚቅም ባል ያለሽ ፈጥነሽ ወደ እርምጃ መግባት አለብሽ። ይሄ ግድ ይለናል ማለት ነው። መጥፎ ንግግር ከወንዶች ከምርጥ ባሎች አይጠበቅም። መሳደብ ሱብሓነላህ፣ በጣም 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 ድንበር ያለፉ ስድቦችን የምንሳደብ ሰዎች አለን። ይሄ ትልቅ ስህተት ነው። አላህን መፍራት አለብን። ሚስትህ ነች፣ እህትህ ነች፣ ልጅህ ነች፣ እናትህ ነች። ሴት ልጅ አላህን መፍራት አለብን። አንተ የምትሰድባት ሚስት እህትህ ነች። ኢንዳይሬክትሊ የአንተ ምህት እኮ ሌላ ወንድ አግብቷታል። እህትህን እንደሰደብክ አስብ። እናትህም ሴት ነች። ይሄ ትልቅ ጥንቃቄ ያስፈልገዋል። አመስግናት። ሴት በባህሪው መሞገስን ማሻአላህ ጎበዝ የኔ ቆንጆ እንድትላት ሁሌም ትፈልጋለች። ስራዋን አመጻድቅላት። ምግቡ ባይጣፍጥህ ማር የሆነ ምግብ ነው የሰራሽው በላት። ስራዋን አታጣጥልባት። የሰራችውን ምግብ አጣጥመህ ብላው። ባይጥምህ እንኳ የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ነው። አንድም ቀን ሚስቶቻቸውን ወቅሰው አያውቁም። ሁሉ ነገሯን ማሻአላህ በጣም ያምራል በላት። የግድ ነው ማለት ነው። መዕሩፍ ከነሱ ብቻ አይደለም የምጠብቀው፣ ከአንተም መዕሩፍ መልካም ነገር ይፈለጋል። እንደው ዝም ብለን ብቻ ሁሌ ሚስቶቻችን እኛ የምንፈልገውን ብቻ እንዲፈጽሙልን መጠበቅ የለብንም። እኛም ለነሱ ጥሩዎች፣ በጣም ምርጥ ባል ልንሆን ይገባል። ሌሊት ብድግ ብለህ ገላዋን ጠባት፣ ገላዋን ጠባት። ያን የመሰለ እርካታ ሰጥታ የለ እንደፈለገ ሱብሓነላህ። ሌሊት ብድግ ብለህ ተንከባከባት። ሌሊ ሶላት ቀስቅሳት። አንተ ስትሰግድ ሳንዝማት በላት። በኸይር ነገር አካፍላት። ጣት ላይ የተኛችበት ድረስ ቁርስ ሰርተህ መግባት። ሰርፕራይዝ አድርጋት። አዝናናት። የተለያዩ ቦታዎች ውሰዳት። በቃ ይሄ ነው የሚፈለገው ከምርጥ ባል። ሁሌም ቁርአን እንድትቀራ ዒባዳዋን ተከታተላት። የቤት ስራዎች ስጣት። መጽሐፎችን ግዛላት። ኪታብ ትቅራ። ቁርአን አቅራት። ይሄ እንክብካቤ በጣም ይፈለጋል ካንተ ወንድሜ። እቅፍ ድግፍ አድርጋት፣ ሳማት። ያንተ ነች እኮ አብሽር። ሁሌም ግልጽ ሆንላት። ተወያዩ፣ ችግር ካለ ፍቱት። በመካከላችሁ ድብብቆሽ ሱብሓነላህ አያስፈልግም። ሚስጥረኛ ነች እኮ። ከእሷ በላይ ወላሂ ማንም የለም ዱኒያ ላይ ላንተ ቅርብ። ያንተን ሁሉ ነገር ታውቃለች። ስለዚህ ድብቅ አትሆንባት፣ ሁሉን ነገር አማክራት። ኢንሻአላህ የምርጥ ባል መለያ ሲፋቶች እንግዲህ ይህን ይመስላሉ። ኢንሻአላህ እስኪ ባሎቻችንን በዚህ መስፈርት ለመምረጥ እንሞክር። ያገባንም ኢንሻአላህ ባሎቻችን አላህ ሳሊህ ያድርግልን። ወአኺሩ ደዕዋና አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።